ሃይ እንዴት ናችሁ? በዚህኛው ቪዲዮ የምናየው ቮት ማድረጊያውን ዊንዶዋችንን ኦሬዲ ከስተማይዝ አድርገን ጨርሰናል። አሁን የሚመጣውን ዳታ ሎጂኩን ነው የምናስተካክለው። አንድ ጊዜ ሪፍሬሽ ለማድረግ ያለፈው ራን አድርገን እናየውና ምን መስራት እንዳለብን እሺ እዚህ ቮት የምናረግበት ዊንዶ ይሄ ነው። እነዚህን ዩዘር ኢንተርፌሱን ምናምን ቴክስቱን አስተካክለናል፣ ዳታውን ፊል አድርገናል። አሁን በዚህኛው ቪዲዮ የምንሰራው ኮምቦቦክስ ላይ የሚመጡ ኮምፒቲሽኖች አሉ። እነዛ ኮምፒቲሽኖች ዴታቸው ስታርት ዴት እና ኢንድ ዴት አለው እያንዳንዱ ኮምፒቲሽን ስንመዘግበው። ስለዚህ በዚህ ዴት ውስጥ በዚህ ዴት ሬንጅ ውስጥ የሆኑትን ብቻ ነው እዚህ ጋር ማምጣት ያለብን። ከዛ በተጨማሪ ደግሞ ቮት አድርግ ስንል ቮተር አይዲ እዚህ ጋር የሚጻፍልን ቮተር አይዲ ኦሬዲ የተመዘገበ ቮተር አይዲ ነው ወይ ብለን ቼክ ማድረግ አለብን። ከዛ በተጨማሪ ካንዲዴት ቮት ወይም ኮምፒቲሽን ቮት ሲመዘገብ ዴት ያስፈልጋል። ስለዚህ ዴቱንም አውቶማቲካሊ ኮንትሮለራችን ላይ ነው ማለት ነው አሳይን የምናደርግለት። አሁን እሱን እንዴት እንሰራለን የሚለውን ኮንትሮለራችን ላይ ነው ስራ የምንሰራው ማለት ነው። እሺ ስለዚህ ኮንትሮለራችን ኮምፒቲሽን ቮት ኮንትሮለር ነው። እሱ ላይ ክሬኤት ስናደርግ ሁለት አይነት ክሬኤት አለ ተባብለናል። አንደኛው ክሬኤት ዩዘር ኢንተርፌሱን መጀመሪያ የሚልከው ነው። ሁለተኛው ደግሞ ዳታው ተሰጥቶት ሴቭ ሲባል አክቹአሊ ወደ ዳታቤዝ ሴቭ የሚያደርገው ኮድ ነው። እዚህ መጀመሪያ ኢንተርፌሱ ላይ ሲያመጣ እነዚህ ሁለት ሊስቶች ናቸው ኮምቦቦክስ ላይ መተው የሚሞሉል ኮምፒቲሽን እና ኮምፒቲሽን ካንዲዴትስ። ኦኬ እዚህ ጋር ኮምፒቲሽንስ የሚለውን ፊልተር ማድረግ አለብን። ዶት እዚህ ላይ ከምናወሳስበው እዚህ ጋር በቫሪያብል እናርገው ሊስት ኦፍ ኮምፒቲሽን active competitions ብዬ ነው ከዳታቤዝ ማመጣው። ስለዚህ db.tbl competition db ማለት እዚህ ጋር ክሬት የተደረገች ኤንቲቲያችንን የምንጠቀምባት ነች፣ ኤንቲቲ ፍሬምወርካችን ማለት ነው። ስለዚህ ከtbl competitions ላይ ዶት where ብዬ ፊልተር አደርጋለሁ ማለት ነው። ይሄ ሲንታክስ ነው x greater than x። አሁን where ብዬ ከዳታቤዝ ላይ start date greater than or equal to date time dot today የሆነ and x ማለት እዚህ ጋር ያለችው ሪፕሬዘንታቲቭ ቫሪያብል ነች፣ አበበ ማለት ይችላል doesn't matter። እዚህ x dot end date አሁን ደግሞ less than or equal to date time dot today እዚህ በዚህ dot to list ወደ ሊስት ቀይረው ነው። ስለዚህ አሁን ምንድነው ፊልተር ያደረኩት ካሉኝ ሊስት ኦፍ ኮምፒቲሽንስ ላይ ኤንቲ ፍሬምወርክ የሚጠቅመን ለዛ ነው። ምንም ኩዌሪ ሳንጽፍ አውቶማቲካሊ ዳታቤዛችንን ፊልተር ማድረግ እንችላለን ማለት ነው። እዚህ ፊልተር ለማድረግ ስታርት ዴቱ ከዛሬ ቀን የዛሬ ቀን እና ከዛ በላይ የሆነ የዛሬ ቀን እና ከዛ በታች የሆነ ነው አይደል መሆን ያለበት። እሺ ስለዚህ ልክ ነው ግሬተር ዛን ነው የሚለው። መነሻችን ዛሬ ከሆነ የተጀመረው ስታርት ዴት የተጀመረበት ቀን ከዛሬ ካነሰ ከዛሬ ከበለጠ ስታርት ዴቱ ገና ስታርት አልተደረገም ማለት ነው። ስለዚህ ስታርት ዴቱ ከዛሬ ከበለጠ ዛሬ ከሆነና ከዛሬ ከበለጠ ወይንም ኢንድ ዴቱ አይደለም ይቅርታ ትንሽ ኮንፊውዝ አረገኝ። ስታርት ዴቱ ዛሬ ከሆነ ወይንም ከዛሬ በፊት ከሆነ እና ኢንድ ዴቱ
ዛሬ ከሆነ ወይም ከዛሬ በኋላ ከሆነ ነው ቼክ ማድረግ ያለብን ስለዚህ ስታርት ዴቱ less than today ከሆነ ልክ ነው እንደዚህ ነው የሚሆነው end ዴቱ ደግሞ greater than today ከሆነ ኦኬ ይሄውን list of competitions ይሰጠኛል ማለት ነው እዚህ ይሄን active competitions የሚለውን እዚህ ጋር አሳይን አደርገዋለሁ አሁን በዚህ መሰረት ከዳታቤዝ ላይ ፊልተር አድርጎ ያመጣልኛል ማለት ነው እስኪ እንየው ሲስተማችንን እሺ አሁን ኮምፒቲሽን ምንም የለም ለምን በእንግሊዝኛ የዛሬ ቀን ሜይ 17 2018 ነው የሚለው የኔ ሲስተም ዴት ዳታቤዛችን ላይ ያለው ኢንድ ዴቱ መቼ ነው 2010 ባበሻ ቀን ነው ያስገባነው ስለዚህ በመጀመሪያ ደረጃ ቀኑን ማስተካከል ያስፈልጋል ለምሳሌ ይሄኛውን እናስተካክለው 2018 ሆኖ ይሄ ቀን ወር ነው እሺ ዓመተ ምህረት ከዛ ቀን ዛ ወር ለምሳሌ 8ኛው ወር ከዛ ይሄ 2018 እሺ ይሄ ወር ከሆነ አሁን 5ኛው ወር አይደለ 5ኛው ወር ከ16 5ኛው ወር እስከ 18 እዚህ ዛሬ 17 ስለሆነ ሁለተኛው ይመጣል ማለት ነው እስኪ ሪፍሬሽ እናርግና ቴስት እናርገው ኦኬ ሁለተኛው መጣ ሁለተኛው ማለት ማን ነው ስቱደንት ካውንስል የሚለው ማለት ነው ካሁን የምፈልገውን ፊልተር አደረገልኝ ማለት ነው ኦኬ እሺ በዚሁ መሰረት ይሄኛውንም እንደዛው እንዲመጣ እናርገው ከ17 እስከ 19 እስካሁን ሪፍሬሽ እናርገው ካሁን ሁለቱም መጣልኝ ማለት ነው አሁን ይሄንን መርጣለሁ ካንዲዴት መርጣለሁ ቮተር አይዲ አስገብቼ ቮት ስል ደግሞ የሚሰራውን ነገር እኔ ስቶፕ እናርገውና እሺ አሁን ክሬት ደግሞ ሁለተኛው ክሬት ደግሞ አሁን ክሬት በተንን ስነካ እዚህ ጋር ሴቭ ማድረግባት ኮድ እቺ ነች የገባው ዳታ ቫሊድ ነው ወይ ብሎ ቼክ ያደርግና ቫሊድ ነው ወይ ማለት just simple comparison ማለት ነው ኦኬ ከዛ እዚህ ጋር ሴቭ ለማድረግ ይሞክራል አሁን ሴቭ ከማድረጉ በፊት ምን እንዲሰራልኝ ይፈልጋለሁ የሚለውን እዚህ ጋር ኮዳችንን እንጽፋለን ማለት ነው እሺ ስንሰራ ግን እዚህ ጋር ሳይሆን እዚህ ጋር ነው መስራት ያለብን ምክንያቱም model state.isValid ሲል already date timeን ከዩዘሩ ስላልተቀበለ ፌል ያደርግብናል ስለዚህ date timeን እዚህ ጋር አሳይን ማድረግ አለብን ምን አደርጋለሁ tibel competition vote ነው ከሲስተም ከዩዘሩ የሚመጣው ስለዚህ dot vote date time dot now ላል ታይሙንም ስለሆነ የምፈልገው ማለት ነው ዴቱን ብቻ ከሆነ ቱዴይ ማለት እንችላለን ኦኬ ከዛ ዴት ታይሙን ከሰጠነው በኋላ ሲስተሙ ቫሊዴት ይደረጋል ሁሉም ዳታ መግባታቸው ከተረጋገጠ በኋላ እዚህ ጋር ሴቭ ከማድረጌ በፊት ምን አደርጋለሁ tbl competition voter የሚባል አንድ ኦብጀክት ሰርች አደርጋለሁ db.tbl competition voters dot where ብዬ በአይዲ ማለት ነው የትኛው አይዲ ከዩዘሩ competition vote ላይ ከማገኘው አይዲ ማለት ነው ስለዚህ ይሄ ለምሳሌ y=y.id ኦኬ አይዲ ሳይሆን voter id ማለት ነው እሺ voter id ማለት ያ voter table ላይ ስለሆንኩ ለካ ራሱ id ነው ፕላስ ግን ያ voter
ለዚህ አሁን መምረጥ ለፈለገው ኮምፒቲሽን ነው ወይ የተመዘገበው የሚለውንም ቼክ ማድረግ አለብኝ ስለዚህ ሁለት ነገር ነው ቼክ ማድረገው መጀመሪያ ኮምፒቲሽን አይዲ ኢኳል ቱ እዚህ ከዩዘሩ የተቀበልኩት ኢንፑት ላይ ዶት competition id and y dot id equal to table dot voter id dot first or default okay on if a voter null ካልሆነ of course vote ማድረግ ይችላል ስለዚህ vote-ን ሴቭ አደርግለታለሁ ማለት ነው ከዛ ወደ ኢንዴክስ ሪዳይሬክት ማድረግ ወደ ኢንዴክስ ሳይሆን ወደ create ሪዳይሬክት አደርገዋለሁ ሌላ ሰው ደግሞ እንዲመርጥ ፔጁ ይስተካከላል ማለት ነው ወይም ደግሞ ወደ ሆም ፔጅ መላክም እንችላለን አሁን የራሱ ላይ ወደ create እንላክ else ምን ማድረግ እንችላለን ሜሴጅ ማሳየት እንችላለን ለዩዘሩ you are not qualified ወይም you are not registered ማለት እንችላለን ማለት ነው ስለዚህ ምንድነው የምናደርገው viewbag dot message እንበልና sorry you are not registered to vote for this competition okay አሁን ይሄንን ሜሴጅ እንዴት አድርገን ዩዘር ኢንተርፌስ ላይ እናሳየዋለን ወይ እንዴት አድርገን ማሳየት እንችላለን የሚለውን ቀጥሎ እናያለን ማለት ነው ኦኬ ስለዚህ እቺን viewbag.message የምትለዋን ቫሪያብል ኮፒ አደርጋትና ዩዘር ኢንተርፌሳችን የት ነው ያለው views የምትለው ላይ competition vote create ላይ ነው ያለው ስለዚህ create ላይ please select all ምናምን ከዛ እሺ ይሄ validation summary ማሳይበት ነው ስለዚህ እዚሁ ጋር መጠቀም እንችላለን ማለት ነው okay let's say just simple div create እናድርግና እንደዚህ እንሞክረው ከዛ appearance-ን አይተን ደግሞ መቀየር እንችላለን እስኪ አሁን ራን እናድርገውና ምንም የተመዘገበ ቮተር የለንም እስኪ somebody አይዲውን አስገብቶ ቮት ለማድረግ ይሞክር እሺ አፕሊኬሽን መታለች አፕሊኬሽናችን መታለች አሁን ሆምከሚንግ ኮይን አልማዝን መርጫለሁ የኮዴ ወይም አይዲ 10 ነው ብሎ somebody vote ቢል ምንድነው የምናደርገው አይቹት እዚህ ጋር sorry you are not registered እስኪ አሁን አንድ ቮተርን መዝግብ ቮተር የሚመዘግበው ማን ነው ኦፊሰር ነው አይደለ ስለዚህ ሎጊን እናድርግና አሁን ያለን አካውንት ኦፊሰር ነው ወይስ አይደለም የሚለውን ቼክ አድርገን ከዛ ከቻለን አንድ ቮተር እንመዘግባለን ለዚህ ኮምፒቲሽን እሺ ሎጊን አሁን ኮምፒቲሽን ቮተር እንመዝግብ እስኪ create new ኦኬ መመዝገብ አልችልም ማለት ነው ስለዚህ sp not roles ኦፊሰርን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለናንተ ኖቲፊኬሽን ይልክላችኋል ማለት ነው መስራት አለበት ማለት ነው ስለዚህ አሁን ቮተር ነው የምመዘግበው ለሆም ኩዊን ነው የምመዘግበው ለምሳሌ በረከት ቶልቻ ነው የሚመዘገበው ሃውስ ነምበር እንደዚህ ሀረተው ሜል ነው ዛ አይደንቲፊኬሽን ነምበር ይሄ የመታወቂያ ቁጥር ምናምን ሊሆን ይችላል አይተን ምን መዘግበው እንደዚህ አይነት ነገር እንመዘግባለን ኦኬ ከዛ create ስለ አንድ ቮተር መዘገብኩ ማለት ነው ይሄንን አሁን ዲቴይልስ ብዬ ዲቴይሉን ማየት ይችላል ኦኬ back to list እንደዚህ አይነት
ሌሎች ማአት እንመዘግባለን አሁን የመዘገብነውን አይዲውን እናየው እዚህ ጋር voter id 1 ስለዚህ ምን አረጋለሁ አሁን log of ብዬ vote ማድረጊያው ጋር ልሄድ ነው ስለዚህ vote ማድረጊያው ጋር አሁን id 1 ነኝ ሰላማዊትን መርጫለሁ vote ብል አሁን accept ማድረግ አለበት ማለት ነው ኦኬ accept አድርጎኝ ለሌላ ደግሞ እንደገና እዛው create ላይ ይወስደኛል ማለት ነው አሁን ዳታቤዛችንን ሄደን ማየት እንችላለን competition vote ስንል see ለዚህ competition ይሄ ሰው ተመርጧል voter id ይሄ ነበር እና vote date time አያቻት አውቶማቲክ ይሰጣታል ማለት ነው 356 ያ 56 ይሄ ያው የቀኑን በ24 ሰዓት ስለሚያደርገው ነው ኦኬ ስለዚህ ቮት የምናስደርገው በዚህ መንገድ ነው ማለት ነው አሁን እዚህ ጋር ምን አይነት ኦፕሽን መጠቀም እንችላለን ያው እንዳያችሁት አይ ቲንክ ኦብዘርቭ አድርጋችሁታል ብዬ አስባለሁ ቮተርስን መዘግብ አንዴ ሎጊን እናርግና competition votersን መዘግብ ይሄንን የመዘገብኩትን voter አይዲውን እዚህ ጋር ያሳየኝ አይደለም ኦኬ እዚህ አይዲውን እዚህ ጋር ካላሳየኝ እንዴት አድርጌ ነው ለዩዘሩ አይዲ ከሄ ነው ብዬ ልነግረው የምችለው እዚህ ለሱ ደግሞ ሌላ ከስተማይዜሽን መስራት አለብን ማለት ነው ምንድነው የምናረጋው ኦኬ ምንድነው የምናረጋው እንትኑን ሊስቱን ኢንተርፌሱን ኤዲት እናደርገዋለን ይሄን ቴብሉን ማለት ነው እዚህ ጋር አይዲ ኮለም እንጨምርበታለን እንደሱ ለማድረግ የከፈትናቸውን በሙሉ እንዝጋቸውና competition voter የሚባለው ፔጃችን ላይ ሄደን ኢንዴክስ ላይ ምክንያቱም የተመዘገቡ ቮተሮችን የምናሳይበት ፔጅ እሱ ነው ከዛ እዚህ ላይ ቴብል አለኝ ቴብሉ እንደምታዩት ሄደር እና ዳታ አለው ቲዲ አለው ቲዲው ፎር ሉፕ ነው ከዳታቤዝ ላይ በሚመጣው ልክ ስለሆነ የሚፈጠረው ማለት ነው ስለዚህ ሄደሩ ላይ አንድ ኮለም እንጨምራለን ከፉል ኔም በፊት .id ታሳያለ እዚህ ጋር መጽፋት ነገር ኤግዛክትሊ የዳታቤዙን ኮለም ኔም መምሰል አለባት ስለዚህ ሄደሩን ከፈጠርኩ በኋላ ዳታውም ላይ አይዲን ታሳያለ ሴቭ አሁን ፔጃችንን ሪፍሬሽ ብናረጋው ይሄን ለምንድነው ሪፍሬሽ ማድረገው ስቶፕ ስላላደረኩት ነው htmlን ስለሆነ መቀየረው ስቶፕ ማድረግ አይተበቅብኝ አሁን ፔጃችን ሪሎድ ያደረገ ነው ሪሎድ አድርጎ ሲጨርስ እዚህ ጋር አይዲን ያመጣልኛል ማለት ነው ኦኬ ስለዚህ እቺን አይዲ ለዩዘሩን እነግረዋለሁ ማለት ነው እና ኖርማሊ አይዲ 1 2 3 4 የሚባለው ነገር በቀላሉ ሊገመት የሚችል ነገር ወይ ኮንቲኒየስ የሆነ ቁጥር በቀላሉ ሊገመት የሚችል ስለሆነ እንደዚህ ማድረግ አለብን ወይ ራንደም ቁጥር ጀነሬት ማድረግ አለብንና የሚባል ከሆነ ፈርዘር ቢዝነስ ሎጂኩ ላይ ኢምፕሊመንት የሚደረግ ነገር ይሆናል ማለት ነው አሁን አውቶማቲክ ዳታቤዝ ላይ ዳታ አይዲውን አውቶማቲክ ስላደረግነው ነው አውቶማቲክ ማድረጉ ይቀርና ሴቭ ስናደርግ እኛ ራሳችን ራንደምሊ አይዲ ጀነሬት ያደርግን እንሰጠዋለን ማለት ነው ስለዚህ ያ ራንደምሊ ጀነሬት የሚደረገው አይዲ ለመራጩ ዩኒክ አይዲ ይሆናል ማለት ነው የፈለግነውን ያህል 10 ዲጂት ማድረግ እንችላለን ሴኩር እንዲያውን ከፈለግን 20 ዲጂት ማድረግ እንችላለን ሞር በረዘመ ቁጥር ያው ለሚጠቀመው ሰው ደግሞ አሰልች ሊሆን ይችላል ኦፍ ኮርስ ግን ኮምቢኔሽን አድርገ ነው ሌላ ሰው ገስ ሊያረጋው የማይችለው አይነት ማድረግ እንችላለን ስለዚህ ቮቲንግ ታስካችንን በዚህ መልኩ ነው ኢምፕሊመንት የምናረጋው ማለት ነው ኦኬ ስለዚህ ከዚህ በመቀጠል ደግሞ አሁን ዳታ አስገብተናል ስለዚህ የኮምፒቲሽን አስገብተናል ለኮምፒቲሽኑ ካንዲዴቶችን መመዝገብ ችለናል መራጮች ደግሞ መዝግበናል የተመዘገቡ መራጮች ደግሞ ምርጫ ሲመርጡም ደግሞ አይተናል አሁን ከዚህ ቀጥሎ የምናየው እነዚህን ዳታዎች እንዴት አድርገን በሪፖርት ማሳየት እንችላለን ኦኬ ስለዚህ ሪፖርቱን እንዴት አድርገን እናሳያለን የሚለውን ደግሞ ቀጣይ ሌሰን ጀምሮ እሱን እናያለን ማለት ነው እናመሰግናለን